ከአባታቸው የሸዋው ንጉስ ኃይለ መለኮት ሳህለ ሥላሴና ከናታቸው ወይዘሮ እጅጋየው ለማ በዕለተ ቅዳሜ ነሐሴ 12 ቀን 1836 ዓ.ም ተመረተ ሰሜን ሸዋ ደብረ ብርሃን አካባቢ አንጎሎላ ከሚባል ስፍራ የተወለዱት ዳግማዊ አጼ ሚኒሊክና ከደጃዝማች ብጡል ኃይለ ማርያምና ከወይዘሮ ዮብዳር ነሐሴ 12 1832 ዓ.ም ተመረተ በጎንደር ደብረ ታቦር ከተማ የተወለዱት እቴጌ ጣይቱ ብጡል በታሪክ መዝገብ የመላው ጥቁር ህዝቦች የነጻነት አባትና እናት በመባል ይወደሳሉ። ውድ የድሬቲዩብ ድረገጽ ተከታታዮች አዲሱን ዓመት ምክንያት በማድረግ በዛሬው መሰናዷችን በዓለም ህዝቦች ታሪክ ለነጭ ትዕቢት ድንበር አልባ የዘረኝነት መርዝ የማይገዛ ጥቁር ህዝብ መኖሩን በአድዋ ድል ላስመሰከሩት የፋሽስትን አንገት ላስደፉትና በሐፍረት ላሸማቀቁት ሲለጥቅም ለዛሬው ነጻነታችንና ህልውናችን ላበቁን ለአጼ ሚኒሊክና ለእቴጌ ጣይቱ የተወለዱበትን 171ኛና 175ኛ ዓመት የልደት በዓላቸውን አስመልክቶ በቅርቡ በእቴጌ ጣይቱ ሆቴል የተዘጋጀውን ልዩና ደማቅ የመታሰቢያ ዝግጅት ልናስቃኛችሁ ወደድን። ከነገር ሁሉ አስቀድሞ ጉዞ አድዋ ፕሮግራም ባላገሩ አስጎብኚ ድርጅትና ጣይቱ ሆቴል በጋራ በመተባበር ባዘጋጁት የዳግማዊ አጼ ሚኒሊክና የእቴጌ ጣይቱ የልደት በዓል ላይ ተገኝተው ለዝግጅቱ ታዳሚ ንግግር ያደረጉት በዮርዳኖስና በጉንጉን የልቦለድ ድርሰት መጽሐፋቸው የምናደንቃቸው ደራሲ ኃይለ መለኮት መዋል ናቸው። ቅድሚያ ለዚህ ታላቅ የልደት በዓል በተለይም ደግሞ ለሁለት ጸረቅኛ ገዛዝ ተጋድሎ ለካሄዱ እናታችን ለእቴጌ ጣይቱና ለዳግማዊ ምኒልክ ለተልደት የክብር እንግዳ ልበለው ራሴን ለክብር ላብቃና በመብቃቴ እና እናንተም የነኝህን ታላላቅ ጸረቅኛ አገዛዝ ቀንበር ሰባሪዎች እና የጥቁር ህዝብ ጀግኖች የጦር መሪዎች ለተልደት ለማክበር በመገኘታችሁ በእነሱ መንፈስ ውስጥ ሆኜ እንኳን ደህና መጣችሁ እላለሁ። አንዳንዴ ድንገት የሚወርድ የክረምት ናዳ ነው። ትላንትና ማታ አራት ሊቀርብልኝ አካባቢ ስልክ ተደወለና ወጣት ጓደኛ አለኝ ይታገሱ ጌትነት የሚባል ነገ 11 ሰዓት አካባቢ እቴጌ ጣይቱ ሆቴል ትገኛለህ አለኝ። እንዴ ምን ልከጅል ልጅዛ መሄደው እኔ እዛ ገብቼ ማራቅ ዘመን ሆኖኛል ስል የለም እቴጌ ጣይቱና የዳግማዊ ምኒልክ 175ኛ ልደት ይከበራል። እንዴ ታዲያ ያክስቴሊ ሰርጋር እኮ ወይ እንዲህ ያለው ተላቅ ዝግጅት እኮ ዝግጅት ያስፈልጋል ነው ደርሶ ድንገት የሚገባበት አይደለም ስለው አይ መገኘት ይበቃል ጥቂትም ብትናገር ይበቃል አለኝ። አይ እኔ እንደዚህ አልመሰለኝም ታላቅ ጉባኤ አልመሰለኝም እና ምን ይጀል ይሄዳል እኮ አሁን ከሰዓት በኋላ ጉዳይ ነበረችኝ ጉዳይን ተቋቁሽ ቤቴ ስገባ ይሄ ነገር ተዛለኝ። ምንድነው ይዤ የምሄደው ለዳግማዊ ምኒልክ የሚያህል ታላቅ የጥቁር ጀግና እቴጌ ጣይቱን የምታህል ታላቅ መሪ ስለነሱ መናገር ያለብኝ ትልቅ ነገር ነው እና እንጦጦ ፊት የወደቀችን ቦይ አከልኩና ቁጭ እና አይ እድሜ ለጳውሎስ ኞኞ እስቲ መጽሐፍ ላገላብጣልኩኝና ብፈልግ ብዙ የዳግማዊ ምኒልክ መጽሐፍት አሉ የቱን አንስቼ የቱን ልቶ ስለዚህ ለምን ዝም ብያል ሄድም አልኩና መጣሁ። እና የዳግማዊ ምኒልክ የሀገር ውስጥ ደብዳቤዎች የሚል 3500 ደብዳቤዎች ያሉበት አንድ መጽሐፍ ቤት አለኝ። 3500 ለሀገር ውስጥ የተጻጻፉት ደብዳቤ ነው ከታተመ አንድ አራት አመት ገደማ ሊሆነው ነው። የሚገርም መጽሐፍ ነው እና ሁሉ ግዜ ቤት በገባሁ ቁጥር ደከምከም ሲለኝ እሱ መጽሐፍ ነው ማነሳው ወይም አደፍርስ ነው እንደገና ደግሞ እንደው ሃይማኖት ተዚ ያለኝ እንደሆነ ነገረ ጽድቅ አለልና መጽሐፍ ቅዱስ ማነባለሁኝ። ታዲያ አጼ ምኒልክ ከጻፏቸው አስደናቂ ደብዳቤዎች መካከል
ሀያና ሰላሳ መምረጥ አቃተኝና አንድ አስር መረጥኩኝ። ከአስሩ መካከል ደግሞ ይህን ሁሉ ሳነብሉል ነው እንደ ውዳሴ ማርያም አልኩኝና አንድ ሁለቱን መረጥኩኝ። ከሁለቱ መካከል የምታስቀዋን እንደ በጣም የምታስቀዋን ለእኔ ሁሌ የምታስቀኝን አንዷን መረጥኩ። ቆይ አይኔ ላውጣና መነጽር ነው አንድ ሴትዮ አለች የዳግማዊ ምኒልክ ዘመድ ናት እና ራስ ወልድ ያገር ነው የምትኖረው እና ራስ መንገሻ ወደ አገሩ ወደ ትግሬ የሚሰዳቸውን ይሄ ሌላው ነው በሷ በሴትዮ አልጀመርኩም የሚሰዳቸውን የቀንድ ከብቶች ታያዙ ቢብሎ ቢልክብኝ ራስ መንገሻ ወደ አገሩ ራስ መንገሻ እንግዲህ ትግሬ ናቸው ወደ ትግሬ አገር ከብቶች እየነዱ ሲሄዱ ራስ ወልድ ደግሞ በዚህ በኩል አታሳልፍም ነኝን ከብቶች አሉና ያዙባቸው እና ራስ መንገሻ ለዳግማዊ ምኒልክ ደብዳቤ ይልኩና የቀንድ ከብቶች ታያዘ ቢብሎ ቢልክብኝ ልቀቅ የምተውንም የሞተውንም ክፈል ብዬ ልከብህ ነበር ልቀቀው የሞተበትንም እዚያ አንተ ገተህበት በነበረ ጊዜ የሞቱትንም ከብቶች ዋጋ ክፈል ብዬ ልከብህ ነበር ይላሉ ዳግማዊ አጼ ምኒልክ። ራስ ወልድ ሆዬ እቹ ሳይከፍሉ ዝም ይላሉ። እንደገና ራስ መንገሻ ወደ አጼ ምኒልክ መልእክት ይልካሉ። አሁን ግን ከዚያ ወዲህ 10 ከብት ቢሞት ባላ ገብር ይክፈላል ካሉ ራስ ወልዴ የራስ መንገሻ ከብቶች ሞቱና ራስ ወልዴ ለሞቱት ከብቶች አገሪውን ባላገር ክፈል እዚህ ነው የሞቱት እነኚህ ከብቶች አሏቸው። በምን ተራው ባላገር ይክፈል አና ይህች መልእክት ለዳግማዊ አጤ ምኒልክ ደርሳለች። ዳግማዊ አጤ ምኒልክ ለባላገር ምን በበላና ምን ባጠፋ ነው ሁለት ራሶች በተጣላችሁ ከብት የሚከፍለው? ባላገርማ በምን ነገር ይከፍላል? አሁንም ቀድሞውንም ክፈል ያልኩት አንተ ነውና የሞተውንም አንተ ከፍለ ለቀህላቸው ከብቶቻቸውን እየነዱ አገራቸው ይግቡ ብለው ደሃውንም ከብት እንዳይከፍል አድርገው እኛ ራስ መንገሻም ከብቶቻቸውን እየነዱ ትግሬ ሀገር እንዲገቡ አደረጉ ይላል መጽሐፉ። ሁለተኛይቱ ደግሞ ዘውዲቱ ደስታ የምትባል ዘመድ አለቻቸው አጤ ምኒልክ እና አገር በሳት ተለኮሰና ተቃጠለና ያቺ ሴትዮ በቅሏ ተቃጠለችባት። ይድረስ ከወይዘሮ ዘውዲቱ ደስታ በቅሎ ተቃጠለብሽ ማለት ሰማሁ። አንቺ ግን መቼም አትወጂኝ። በቅሎ ተቃጠለብሽ ተቃጠለብኝ ብለሽ ሳትልክብኝ ቀረሽ። ያፈንጉስ ነሲቡ በቅሎዎች ሁሉ ተቃጥለው ከእኔም ነገር ሰርቶ የወሰደው ግራጫ በቅሎ ተቃጥሎ የሚሄድ በቅሎ አጥቶ እየታዘለ ቢመጣልኝ እወድ ነበር። ተንኮለኛ ነበሩኛ ሰውዬ እና በቅሎቹ ተቃጥለዋል እንደው ታዝሎ በመጣ ኖሮ ደስታውን አልችልም አሉና አጤ ምኒልክ አሁንም ማለፊያ በቅሎ ሰድጀልሻለሁኝ። ላፈንጉስ ነሲቡ የዋሽው እንደሆነ እንኳን በቅሎዋን አገሩንም ወስድብሻለሁ። ኮርቻ አለመጨመሬ ኮርቻ አልተቃጠለብሽም እና ነው አሏት። ይህን የመሳሰለ ተነቦ ማይጠገብ በጣም ብዙ ቁም ነገር ያለበት አለ። አንድ ያሳቀችኝና መጽሐፉን ኤዲት እናደርግ ኤዲት ስላችሁ ጳውሎስ ኞኞ ቤተ መንግስት ገብቶ ሲሰራ በተንቀሳቃሽ ድሮ ኦሊቬቲ ታይፕራይተር ነበር የሚሰራው። አንዲት ቃል እንኳን ሳይለውጥ ነው ስተተም ካለች ከነ ስተቷ ነው ገልብጦ ያመጣትና በኮምፒውተር ሲጻፍ ስተት እንዳይፈጠርና ከዋናው ከኦሪጅናሉ የተለየ እንዳይሆን ተባለና እሱን ቁጭ ብዬ ሳርም የተለያዩ ብሔር ብሔር ሰዎች ሲያሜ ዛን ጊዜ ሌላ ነው አንዳንዱን እያወጣን እየመዘዝን አልፎ አልፎን ተካለን። አንድ ቦታ ላይ ስንደርስ አጼ ምኒልክ ስለ ትግሪዎች የተናገሩት ነገር መጣ። ኋላ ተሰበሰብንና ኤዲቶሪያል ኮሚቴው ይሄን ነገር እንዴት እናርግ ተባለ። አንዳንዱ እንዴ ትግሪዎቹን ያስቆረፈ እንደው ሳሉ አይ አያቆርፉም በዚህ አረተው አይሆንም ይሄ ነገር ግድ የላችሁም ያቆረፉ እንደሆነ ማክሮፍ ይቻላል ስለዚህ ይውጣ ይውጣ ተባባል። ልንገራችሁ እንዴ አዎ አጼ ምኒልክ ከዚህ ከመሃል ሸዋ የትግሪዎችን እንዲያስተዳድርላቸው ይላል። አልጻፍኳትም ገጿን አጥቻት። ትግሪዎችን እንዲያስተዳድሩ አንድ ራስ ይሁን አንድ ቢትወደድ ይልካሉ ወደ መቀሌ ይልኩና እንግዲህ ይሏቸዋል። ከሄዱ በኋላ ተደላድሃል አገር ይዘሃል በሁለት እግር ቆመሃል ይሏቸዋል በየደብዳቤው አዎ ደህና ነኝ
በቃ እንግዲህ ደሃ እንዳትበድል ደሃ እንዳያለቅስ አንድ ደሃ አልቅሶ እዚህ መጥቶ የጮህ እንደሆነ ወዮልህ ሰው አንኩሃን ምን እናንተ ይሏቸዋል ከዚያ በኋላ ነገር ግን ትግሬን ተጠንቀቅ ይላል ትግሬ እጉቶና እድንጋይ ስር ተቀምጦ መተኮሱን አይተውም ይሁን ይሄንን መጽሐፍ ውስጥ ይግባ አይግባ በሚል ተጣ ተፈከረና እንዴ ትግሬዎች መተኮስ ማበጨስ ከድሩም ጀምሮ ሲተኩስ ኖሯል አሁንም እየተኮሱ መጣዋል ይሄ እኮ አያስቆርፋቸውማል እንግዲህ አላቆርፉ እሺ ሌላው የሚነገር ነገር ስለ ቡሄ ነው ያለኝ ቡሄ ታላላቅ ወንድሞችና አባቶች ባሉበት ስለ ቡሄ መናገር ያስቸግራል ግን እኔ ከነሱ በኋላ ነው ጅራፍ ያጮፍኩ ያጮኩትና ትንሽ ልናገር ይፈቀድልኛል እሺ እንግዲህ ጅራፌ ካስቀመጥኩኝ 55 አመት ሳይልፍ ይቀራል ብላችሁ ነው ወይም ከ50 አመት በላይ ነው እና ጅራፍ ማጮህ ምን ጀምረው አብዛኛውን ጊዜ ከሐምሌ አጋማሽ ጀምሮ ነው በመጀመሪያ ደረጃ ጅራፍ አራት ክፍሎች አሉት አንዱ ቀንዲልና ምንለው ነው እጀታው መጨበጫው ነው መጨበጫው በሁለት መልክ ነው የሚዘጋጀው አንዱ ባላባልቾ ወይ ደግሞ እንግሊዘኛው ቪ ሼፕድ ነው እንደዚህ ቪ የሚመስል ቅርጽ ነው ያለው መቋጠሪያው ሾልኮ እንዳይሄድ ነው ስናነጋው ማንጓት ማለት ማጮህ ማለት ነው ሾልኮ እንዳይሄድ ይሄ ቪ ቅርጹ ቪ ስለሌለ ነው ቪ ምለው የኛ የለንም ቪ እና ቨ ደግሞ ያው በአድርገን ቨ ስለምንል አይወክለውምና ነው ስለዚህ ቪ ቅርጽ አለው እሱ እጀታው ነው እጀታው አንድ ሁለት ስንዝሩ እንደዚህ ረዘም ያለ ነው የሚሆነው እሱ አንድ ክፍል ነው እጀታውንና የጅራፉን የላይኛውን ወፍራሙን ክፍል ቀለበቱን የሚያገናኝ ደግሞ ገመድ አለ የተገመደ ገመድ ይሄንን እንደዚህ ክብ ሆነውንና ጅራፉን የሚያያይዘው ደግሞ ማያያዣ አለ አንድ 3 4 ጊዜ ይጠመጠማል እሱ ማያያዣው ነው ማንገቻ ነው ከዛ ቀጥሎ ዋናው ጅራፍ ይመጣል ዋናው ጅራፍ በእድሜ ደረጃ መጠን ይለያል የ6 አመት የ7 አመት ልጆች ከሆኑ እንዲሁ ተገምዶ ነው የሚሰጠው እና ጫፉ እየቀጠነ እየቀጠነ ይሄድና ጫፉ ላይ የምትገኘው አቃጫ ቁግ ትባላለች ያቺ የምትጋረፈው ምጭሆ እሷ ቁግ ነው የምትባለው ትቋጠራለች በግርፊያ ጊዜ በእሷ ነው የሚገረፈው ወይም ደግሞ የምንጋረፈው ስለዚህ የ10 አመት የ12 አመት በሚሆንበት ጊዜ ባለ 3 ጉንጉን ይሆናል ይሄ እህቶቻችን እንደሚጎነጉኑት አይነት ባለ 3 ይሆናል ከፍ ያለ ሲሄድ ባለ 4 ይሆናል አራት ማዕዘን ነው የሚሆነው የ18 የ19 አመት ጎረምሳ በሚሆንበት ጊዜ እስከ 8 ሽርብ ይሆናል በጣም ወፍራም ይሆናል እሱ ምን ልበላችሁ ቦምብ የፈነዳ ያህል ነው የሚጮኸው ማታ ማታ እንግዲህ ጎራ ይለይና ኦዲያ ማዶ ያለው ወጣት ዘማዶ ሆኖ ያኖጋል ኮዲህ ማዶ ያለው ደግሞ እንዲሁ ማታ ማታ በተለይ ሲያጮህ ይውላል እጅረትም ወንዝም በየመልካው ነው ሲጮህ የሚውለው ጅራፉ መጨረሻ ነሐሴ 13 ቀን የደብረታ ቦርለት ጧት ሁሉም ይሄኛው ማዶ ጎራ የሚገኘው መስክ ላይ ይወርዳል ኮዲህኛው የሚወርደው ደግሞ በዘንድሮ አጠራረ ለምን አናረገውም የቀበሌ 12 ወጣትና የቀበሌ 13 ወጣት ይመጣና መስክ ላይ ይገናኛል አይወርድም መስክ ላይ ያ ይመጣና እዚህ ጋር ይለግታል እዚህ ጋር ይሰበሰባል ሌላው ደግሞ እዚህ ጋር ይመጣል ሽማግሎችና ትልልቅ ሰዎች እንደዚህ እንዳባቶቼ ደግሞ አንድ መደዳ ይደረደራሉ ይቀመጣሉ በዚህ በኩል ደግሞ ሌላው ይቀመጣል ከዚያ ተንኳሽ ይባላል ተንኳሽ ማለት አንድ ከዚህኛው ከቀበሌ 12 ከሚባለው አንድ ወጣት ይወጣና መሐከል ላይ ጅራፉን ያጮሃል 3 4 ሲጮህ ናግጠመይ ነው ኮዲህ ማዶ የሚገኘው ደግሞ ተንደርድሮ ይመጣና ይወርዳል ሁለቱ ልጆች ሲተጋተጉ አንደኛው ሰነፍ ያለ እንደሆነ ተንደርድሮ ከዚህ ይመጣል ከዚህ ይመጣል ያ በጅራፍ መጋረፍ ይከተላል አባቴ ጋር ባህር ዛፍ አፈላንና ችግኝ አፍልተን ያንን ችግኝ ለመትከል ከመንደራችን ወደ 6 7 ኪሎ ሜትር ርቀን ሄደን አንድ ውሃ ወራጅ ውሃ አለ ከዛ እየቀዳን መገለል ይባላል በይሄ የቀለም ቆርቆሮም ይመስል በሱ እየቀዳን ችግኝ እናጠጣለን ኃይለኛ ፀሐይ ነበር እንደው ከንትር ፀሐይ ነው እዛ ላይ ሆነና ዛፍ ስር ቁጭ ብለን ወሬ ጀመረ አባቴ ታሪክ ያቃል ደብተራ ቢጤ ነው እና በነገራችን ላይ አባቴ ደግሞ ያው ቄስ ስለነበረ እኔ አፍርሶ ነው የወለደኝ እንኳን አፈረሰ እና እዛ ቁጭ ብለን ማይበላ ምን ማለት እንደሆነ ታውቃለህ አለኝ
የሰባተኛ ሁን የስምንተኛ ክፍል ተማሪ ነኝ። አመታት አልፈዋል ጥቂት። አሁን ትግርኛ ቅርጥፍጥፍ አርጌ ይችላልሁኝ ቆሰለ ቆየሁኝ እና አይ አላውቅም ስሙን ነው ማቀው አልኩት። ማይ ምንድነው አለኝ። ውሃ ነው በላስ አለኝ። በአማርኛ ነው ትግሬ አልኩት። አይ በአማርኛ ማን ነው በትግርኛ አለኝ። ለሴቶች ከሆነ ውሃምጡ ማይ በላ ውሃምጡ ነው ማይ በሉ ለወንዶች ነው የሚሆነው ስለዚህ ውሃምጡ ማለት ነው አልኩኝ። ቀራማዊ ምልክ የሚባል ሰው ትምርቱ የታስተመረው ሐል አለኝ። አው አስተመረውኛል። ቀራማዊ ምልክ የት ሀገር ሰው ነው? ደ ኢትዮጵያዊ ንጉስ ነው። የት ነው የተወለደው? ንግስተ ሳባ ናት ወይም ንግስተ ማክዳ ናት? ንግስተ አዜብ ሶስት ስም አላት። የሷ ልጅ ነው ከሰለሞን ነው አርግዛ መጣ እዚህ እኛው ኢትዮጵያ ውስጥ ነው የተወለደው። አረቦች እኛ ነው ይላሉ። እንቺ በየት በኩል አርገው እዚህ ምን ሀገር አለቸውና አረቦች? ባይሆን ትምርት ላይ እንደተማርኩት ከግብጽ በስተደቡብ የሚገኘው ይሄ ሀገረ ኑቢያ የሚባለው ከግብጽ ድንበር አንስቶ እስከ ታች እስከ ዛንዚባር ድረስ ያለው የሀበሻ ስልጣኔ አገር ነው። ስለዚህ የመኖቹ የኛው ግዛት ናቸው። ተሻግረን አረቦች ባንሆንም የኛ ግዛት አድርገን እናስተዳድራቸው ነበር። ስለዚህ አስተዳዳሪያቸው የነበረችው ንግስተ ሳባ ሰባህ ብለው ጠርተው የጋራ የኛ ናት ይበሉ እንጂ የኛ ነው ኢትዮጵያውያንማ አይነጥቁም። በል እንግዲህ ታሪክ ልንገርህ አለኝ። እንግዲህ አባቴ የነገረኝ ልንገራችሁ። ይሄ የምታየው ወንዝ ማይበላ ይባላል አለኝ። አዎ አውቃለሁ። እዚህ ማዶ የምታየው ነጭ ድንጋይ በትግርኛ አስሐይት ነው የሚባለው። አስሐይት ማለት በአማርኛ የአሞራ ድንጋይ የምንለው አለ። ነጭ ድንጋይ አሞሌ ጨው የሚመስል ነጭ ነው በጣም እንዲህ ስታጋጩት እሳት ብልጭ ብልጭ የሚያደርግ ድንጋይ ነው። ከተማ ውስጥ በብዛት አይገኝም፣ ገጠር እንደ ልብ ነው። እና በጣም ትልቅ ነው። ይህንን አሁን ያለንበትን ህንፃ ያህል አለ አስሐይት ወይም ደግሞ ነጩ ድንጋይ። ይህ የምታየው ድንጋይ ከወደ ሰሜን ስንመጣ በስተቀኝ ነው በኩል ያለው። አዎ አስሐይት የማኖ ይባላል አለኝ። አስሐይት የድንጋዩ ስም ነው። የማኖ ማለት ደግሞ በስተቀኝ በኩል ያለ ማለት ነው። አንድ አለኝ። እሺ ሁለተኛ ንግስተ ሳባ ከኢየሩሳሌም ተጉዛ መጣ። እዚህ ቦታ ስትደርስ ቀዳማዊ ምኒልክን ወለደች አለኝ። እዚህ አሁን እናንተ ቁጭ ያለበት ቦታ እዚህ አሁን ያለንበት ቦታ ቀዳማዊ ምኒልክ የተወለደበት ቦታ ነው። እዚህ ሲወለድ ማይን መላጽን ሌላ ደግሞ እንደ ኩሬ የሰራችኋለች እዚያው። ይቺ ኩሬ ማይ መላጽ ትባላለች አለኝ። ማይ ማለት ውሃ ነው። መላጽ ማለት ደግሞ ምላጭ ማለት ነው። እዚህ ቦታ ላይ በመወለዱ ምክንያት የተነሳ ልክ ሲወለድ ወደዚህ ዓለም ሲመጣ ድምጽ ሲያሰማ ሴቶቹ አብራዋት የመጡት አጃቢዎቿ ደንገጡሮቿ ማይ መላጽ አሉ። ውሃና መላጭ አቀብሉኝ ማለት ነው። በዚያ ምክንያት ይሄ ቦታ እስከ ዛሬ ድረስ ይሄው ከትውልድ ለስንት ዘመናት ተላልፎ ለ3000 ለ4000 ዓመት ተላልፎ ማይ መላጽ ተብሎ ይጠራል። አንተም ማይ መላጽ ልሂድ አይደለም የምትለኝ? አዎ። ስለዚህ ዳግማዊ ምኒልክ እትብቱ የተቀበረበትና እዚህ እትብቱ የተቆረጠበት ቦታ ይሄ ማይ መላጽ ነው አለኝ። ቦታው እንዳይጠፋቸው ወደ አክሱም ሲመጡ ቦታው እንዳይጠፋቸው ምን ምልክት እናድርግ ሲሉ ከዚህ ከወንዙ ማዶ ከማይ በላ ወንዝ ማዶ የሚገኘው ይሄ ነጩ የድንጋይ ተራራ አስሐይት ነው። አፈር የለበትም ነጭ ነው። እና ይሄ ተራራ ወይም ደግሞ ዲብ ነው። ዲብ ነው በአማርኛ ተራራ ትልቅዬ ነው። ይሄ ዲብ የምታየው እሱ ምልክት እንዲሆናቸው አስሐይት የማኖ ከወደ ኢየሩሳሌም በኩል ስንመጣ በቀኝ በኩል የሚገኘው ነጩ ድንጋይ ማለት ነው። ስለዚህ ይሄ አስሐይት የማኖ ነው። ይሄ ማይ መላጽ ውሃና መላጭ አምጡ ነው። ይሄ የሚሄደው ወንዝ ደግሞ ያቺ ወንዝ እኮ ዛሬም አለች እዚያ። ወንዝ ደግሞ ማይ በላ ውሃ አቀብሉኝ አምጡ ለልጁ መታጠቢያ የተባለበት ቦታ ነው ብሎ አባቴ ነገረኝ። ይችን ኖሬ አሁን በቅርቡ የተሟላ ባይሆንም ትግራይ ለአንድ ጉዳይ ሄጀ ነበረ። የጸጋዬ ገብረውንና አንድ ቀን የልደት በዓልን የምታከብሩለት ተስፋ አደርጋለሁኝ። የጸጋዬን የኦቴሎ የዊሊያም ሼክስፒርን ኦቴሎ ትርጉም በትግርኛ ሰራሁኝና መቀሌ ዩኒቨርሲቲ ያንን ቲያትር ሲሰሩ ሄጄ አንድ ደብተራ ፍስሐ ጊዮርጊስ የሚባሉ ሰውዬ ከ110 ነው 20 ዓመታት በፊት በትግርኛ ቋንቋ በእጃቸው የጻፉት ታሪክ ከሮም መጥቶ በዚህ በዘመናዊ መሳሪያ እስካን ተደርጎ ይሸጣል መጽሐፉ። ያንድ መጽሐፍ ከገዝቼ ካመጣሁት 4 ወር ነው 5 ወር ይሆናል።
ሳነብ ሙሉ አሁን እንደተናገርኩት አይደለም እንጂ የዚህን አይነት አቅጣጫ ያዘ ታሪክ ዛመጽሐፍ ውስጥ አገኘው። ደብተራው አባቴ የነገረኝና ደብተራ ፍሳሐ ጊዮርጊስ የጻፉት አንድ አይነት ሆነ። እኛኛው ሰው ያላገኙት ምንድነው? አሰይቴ ማኖን አላዩትም። ያንን ድንጋይ አላዩትም። ማይመላጽን ሄደው አላዩትም። እኔ ግን እዛው በሆነ አባቴ ሀገር ባጋጣሚ ሆላችሁ አባቴ ሀገር መለው ደግሞ የቅኛ ገዛስ ተንኮል ሰፍሮበት አባቴ መቃብር ከወረደ ከ40 አመት በኋላ ኤርትራው ይሆነ በ64 አመት ነው አባቴ ሞተው በ87 አመት ምረድ ደግሞ ኤርትራ ሌላ ሀገር ሆነችና ኢትዮጵያዊ ኃይለ መለኮት ክልስ እንዳትሉኝ አደራ አይወጣችሁም እና ይሄንን ለነገራችሁ ፈልጌ ነው። ከዚህ በተረፈ ተዘጋይቶ የመጣ ሰው ጥሩ አርጎ ያነጣጠረ ግንባር ይመታል ሌላ ያገሬ ሰው ለሳላነጣጠር ሳልዘጋጅ ነው ሙሄ የጠራኝ ይሄንንም ይሃል መናገሬ ነው የሆነ ነው። እግዚአብሔር ያክብርልኝ ይላል። በመቀጠል ጥቁር ነጥብ የደመና ላይ መንገድ ደጅ ያደረ ልብ የተሰኙ ሶስት መጽሐፎችን የጻፈውና በአሁን ወቅት የኢትዮጵያ ደራሲያን ማህበር ስራ አስፈጻሚ አባል በመሆን የንባብ ባህል እንዲዳብር የበኩሉን ድርሻ እየተወጣ የሚገኘው ወጣቱ ደራሲ ይታገሱ ጌትነት ለዝግጅቱ ታዳሚ እጅግ አስደማሚ የግጥም ስራውን በዚህ መልኩ አቀርቦታል። አንዳንድ ዘመን አለ ዘመንን የሚወልድ በብርሃን የሚያጠምቅ የጨለማን መንገድ። አንዳንድ ካህን አለ ለሀገር የሚከብድ እሱ ታቦት ሆኖ ምድርን የሚማልድ ያለው የሚሞላለት ያሰበው የሚሰምር ወንዝ ሆኖ ሳለ ሐይቅ የሚያስገብር ጅረት ሆኖ ሳለ እንደ ምንጭ የሚያምኑት አንዳንድ ውሃ አለ ጠጥተው የማይረኩት የሚሉት የሚጠፋ ስም ግብሩ የላቀ የተበተነ ዘር ባንድ ልጥ ያነቀ አንዳንድ ብርቱ አለ አገሩን የሚያመት በየዋሃን መሃል የተፈጠረ ብልጥ የቆዳውን ስፋት ራሱ የመጠነ የአጥንቱን ጽናት ራሱ የፈተነ የደሙን መቃባት ራሱ ያበዛ አንዳንድ ንጉስ አለ በፍቅር የሚገዛ እምዬ የሚሉት አርገው ከናታቻ አንዳንድ አባት አለ የሚስጥር መክተቻ ዘመን የሚዘፍንለት በአድ የሚያመልከው ለቤት እንቆቅልሽ ጊዜ የሚፈታው የሀገሩ ቅኔ የወገኑ ምስጢር አንዳንድ ንጉስ አለ ከሀገር የሚቆጠር የኮከቡን መውጫ ራሱ የጻፈ የታሪኩን ምዕራፍ ሰርቶ የለፈፈ በስጋ ባጥንቱ በደሙ ያተመ አንዳንድ ጀግና አለ ዘመን የቀደመ ራሱን የሚወልድ አዲስ ዘመነኛ ነጻነት የሚያመጥ ኃያል ወንዝ አርበኛ ምን ይልክ የሚያስብል ዜናውን ለሰማ ፀሐይ የሚያወጣ በሀገር ጨለማ ድል ልብስ ትራሱ ለሀገር የበቃ ህዝብን ከህዝብ ጋር ላንድ ህልም ያነቃ የባርነት ምርኮ ንቆ የተጸየፈ የነጻነት ፋናን በህዝብ ልብ የጻፈ በየለት በየቀን ዳግም የሚወለድ አንዳንድ መሪ አለ ከልብ የሚወደድ አንዳንድ ኃያል አለ ጊዜን የሚያስገብር ከአእላፍ አመት ዝክር የሚያዘክር አንዳንድ ኃያል አለ ጊዜን የሚያስገብር ከእልፍ አመት ኋላ ዝክር የሚያዘክር መጥቶልን ነበር የሚያስብል እድሜ የሚያስቆጥር ልቦና እንዳይረሳው ሞቱ የተረሳ ልደቱ የገነነ አንዳንድ ንጉስ አለ ሀገር ያዘመነ ልክ እንደዛሬው ቀን ክረምት የሚያበራ አንዳንድ ፀሐይ አለ። ያገር ድንበር ሰብሮ በመላው ጥቁር ህዝቦች ዘንድ ቅርስ ሊሆን የሚገባው ግና ብዙዎቻችን የማናውቀው ታሪካዊ ቤተ መዘክር እንዳለን በአካል ተገኝተው ንግግር ያደረጉት ደግሞ የቅዱስ ጊዮርጊስ ቤተ ክርስቲያን ሙዚየም አስጎብኚ ሊቀ ዲያቆን መብራቱ ናቸው። በጣሁት ካራዳ ቅዱስ ጊዮርጊስ ቤተ ክርስቲያን የቤተ መዘክሩ አስጎብኚና ታዛዥ ነኝ። እንግዲህ ወንድሜ ለመግለጽ እንደሞከረው ሀገር ማወቅ ከአካባቢ ጀምራል። ስለዚህ ቅድም እሱ እንዳለው የመጎብኘትና የማየት ልምዳችን ትንሽ
ቀነስ ያለ ስለሆነ ብዙዎቻችን ርቀን ብዙን በአገራችን አካባቢ የሚገኙትን አካባቢዎች የማየት የመጎብኘት እድሉ አጋጥሞ ሊሆን ይችላል። ሆኖም ግን በዚህው በቅርብ ዛሬ በተለይ 175ኛ ዓመታቸውን የምናከብርላቸው እነዚህ የኢትዮጵያውያን ብቻ ሳይሆን የዓለም ጭቁን ህዝቦች የነጻነት ፋናወጊ የሆኑ ታላላቅ ወይም ደግሞ ታላቅ ንግስታችን እቴጌ ጣይቱና ንጉሳችን አጼ ሚኒሊክ እንግዲህ ዛሬ በደመቀ ሁኔታ በዓላቸውን የልደት በዓላቸውን እያከበርን እንገኛለን። እግዚአብሔር ፈቅዶ ደግሞ በኢትዮጵያውያን ብቻ ሳይወሰን ባዶው ጦርነት ድል ነጻነትን ያገኙ ብዙ ከነጻነት አርነት የወጡ ታላላቅ ህዝቦች ሁሉ በደመቀ ሁኔታ ሊያከብሩት የሚችሉበትን ቀን ያው በግሌ እመኛለሁ። እንግዲህ ለማለት የምፈልገው ምንድነው ከመጣሁበት ከአራዳ ቅዱስ ጊዮርጊስ ቤተክርስቲያን አመሰራረት በተለይ ንጉስ አጼ ሚኒሊክ ወደ አድዋው ጦርነት ከመዝመታቸው በፊት ወደ ቅዱስ ጊዮርጊስ መጥተው ቅዱስ ጊዮርጊስ በእምነት በሃይማኖት በአጋዥነት ፈጥኖ በመድረስ እንዲረዳቸው ታቦቱንም አሲዘው የዘመቱት ከመጀመሪያው ከሳር ክዳኑ ቤተክርስቲያን ነው። በእለተ ጊዮርጊስና በቅዱስ ጊዮርጊስ አጋዥነት ጦርነቱን አሸንፈው ሲመለሱ ለዚህ ታላቅ ድል መታሰቢያ ይሆናል ብለው ያሁኑን ያራዳ ቅዱስ ጊዮርጊስ ቤተክርስቲያን በ1888 ዓመተ ምህረት መሰረቱን ጥለውታል። ሆኖም ግን በተለያዩ ሁኔታዎች እሳቸውም ከዚህ ዓለም በሞት በመለየታቸው እስከ 1911 ዓመተ ምህረት ድረስ ጠቅላላ ቤተክርስቲያኑ እንዳላለቀ ብዙ የታሪክ ጥናቶች ያስረዱናል። እናም ባጭሩ ለአድዋው ድል መታሰቢያ የታነጸ ታሪካዊ ቤተክርስቲያን ነው። ከዛ በመቀጠል እንግዲህ የዛሬ 25 ዓመት አካባቢ እንዲሁ ዛሬ ተሰባስበን እንደምንገኘው ስለ ሀገር ፍቅርና ወኔ ያላቸው ኢትዮጵያውያን ያሉትን ቅርሳ ቅርሶች ወደ ቤተ መዘክሩ በማስገባት በቤተ መዘክርነት በሙዚየምነት እያገለገለ የሚገኝ ቀድሞ አገልግሎቱ ደውል ቤት የነበረና ከ1982 ሚያዝያ 21 ቀን ጀምሮ ቤተ መዘክር ሙዚየም ሆኖ እያገለገለ ያለ ደስ የሚል ከመቶ ዓመት እድሜ በላይ ያስቆጠረ ትልቅ ህንፃ አለ። እንግዲህ ያ አንዳንዶቻችን ጎብኝተነው ሊሆን ይችላል። ሆኖም ግን በውስጡ ለንጉስ አጼ ሚኒሊክ በተለይም ደግሞ ዛሬ በደመቀ ሁኔታ የምናከብረው የነዚህ የታላላቅ ፈርጦቻችን የልደት በዓልን ስናስብ በተለይ ደግሞ ቅድም እንዳልኩት ለኢትዮጵያውያን ብቻ ሳይሆን እነዚህ በጣም እንኮራባቸው አባቶቻችን አጥንታቸውን ከስክሰው ደማቸውን አፍሰው በነጻነት ያቆየዋትን ሀገራችንን ወይም ደግሞ በጉልበቱ በመሳሪያው ተመክቶ የመጣውን ጣሊያንን እንዲሁ አልገጠሙትም። ኢትዮጵያውያኑ በአጼ ሚኒሊክ መሪነት አውጥተውት የነበረ የጦር ፕላንና የጦር ስትራቴጂ በዚህ ቤተ መዘክር ውስጥ ከሚገኙ ውድ ቅርሶቻችን ዋነኛውና አንደኛው ነው። ሌላው ለንግስት ዘውዲቱ ለአጼ ኃይለ ሥላሴ ከተለያዩ ሀገራት የተበረከቱ በወርቅ የተሰሩ በብር የተሰሩ በተለያዩ ቁሳቁሶች የተሰሩ ውድ ቅርሶች ይገኙበታል። በብዙ ኢትዮጵያውያን ታላላቅ ሰዎችም ተጎብኝቷል። እንግዲህ ቤተ መዘክሩ ከመመስረቱ በፊት ነፍሳቸውን ይማርና የተከበሩ የዓለም ሎሬት ክቡር አፈወርቅ ተክሌ እንዲሁም ክቡር አቶ ተክለ ጻድቅ መኩሪያ ሌሎችም ታላላቅ ኢትዮጵያውያን በኮሚቴነት ይሄ ቢሆን ብለው ሙያዊ ነገር ሰጥተውበት የተቋቋመ ቤተ መዘክር ነው። በውጭ ዓለም አሉ ከሚባሉ ታላላቅ ሰዎችም ብዙዎቹ ጎብኝተውታል። በቅርቡ እንኳን የቀድሞ ፕሬዝዳንት የአሜሪካ ፕሬዝዳንት ጂሚ ካርተር እንዲሁም የስፔን ንግስት ሶፊያ እና የዛሬ ዓመት አካባቢ እንግዲህ በኢንተርኔት አይቼዋለሁ ብለው የቻይና ውጭ ጉዳይ ሚኒስቴር እንዲሁም በዚህ ዓመት ደግሞ ለዚህ በቅርቡ የዛሬ 15 ቀን አካባቢ ደግሞ የክሮሺያው ምክትል ጠቅላይ ሚኒስትር እና ሌሎችም ታላላቅ አምባሳደሮች በዓለም አሉ የሚባሉ ታላላቅ ሰዎች የቦታውን ታሪካዊነትና ታሪክ አጉልተው ስላዩት እየመጡ መቼ ነው የምናየው ብለው እግዚአብሔር በፈቀደ ጊዜ እየመጡ እየጎበኙ በጣም ደስታቸውን ገልጸውታል። ይሄ እንግዲህ ቤተ ክርስቲያኑ ብቻ ሳይሆን ለትውልዱ ታሪኩን ለማስተማር እና ለማስተላለፍ በደንብ የተደራጀ ቤተ መዘክር በመሆኑ ሁሉም ነጻነት ናፋቂ ህዝቦች ለሁሉም ነጻነት ፋናወጊ የሆነ ታሪክ ስለሆነ በጉጉት አይተው የሚያደንቁትና የሚወዱት ታሪካዊ ቤተ ክርስቲያንና ቤተ መዘክር ውስጡ ይገኛል። እንግዲህ ዛሬ እንዲህ አይነቱን ትልቅ በዓል ሁሉም ኢትዮጵያውያን ሲያከብሩ
በዚህ ቦታ በመገኘቴ እኔ በግሌ እግዚአብሔርን አመሰግናለሁ። እንግዲህ ንግግሬን በዚህ ከመደምደሜ በፊት አንድ ማስተላልፋት መልእክት አለች። በጉብኝቱ ወቅት በጉብኝቱ ሁኔታ ሁላችንም ተነሳሽነትን ይዘን የትናንትኛነታችንን ለነገም ደግሞ ልጆቻችንን ለማስተማር ግዴታ የትናንቱን ታሪክ ማወቅ ግድ ይለናልና በቃል ያለው ይረሳል በመጻፍ ያለው ደግሞ ይወረሳል እንደሚባለው ብዙዎቹ ቅርሶቻችንና እኛነታችን ሊገኙ የሚችሉት በቤተ መዘክርና ሙዚየሞች ውስጥ ነው። የመጎብኘት ልማዳችንን አዳብረን ጉብኝታችንን እንድናጠነክር ነው። የዛሬ አመት አካባቢ እንኳን የአውሮፓ ሰዎች ባጭሩ አውሮፓውያን ብቻ ከ22000 በላይ መጥተው ሲጎበኙ ኢትዮጵያውያን ግን 19000 እንኳን በቅጥዋል ሞላም። ስለዚህ ሁላችንም እንድናው ይሄው እንግዲህ ዛሬ የሚተላለፈው መልእክት ካሁን ቀደም የሚያስተላልፈው መልእክት እኛው ሀገራችንን ለማወቅ አካባቢያችንን ከማየት ወይም ደግሞ ከመጎብኘት መጀመር አለብን። እግዚአብሔር ፈቅዶና ወዶ እንግዲህ የንጉስ አጼ ሚኒሊክ ሐውልታቸውና መለያቸው ያው ከቤተክርስቲያኑ ፊት ለፊት ይገኛል። ከዚህ ወደ ቤተክርስቲያኑ ስንሄድ ሆኖም ግን እኚህ የተከበሩት ክብርት እቴጌ ጣይቱ ደግሞ እግዚአብሔር ፈቅዶና ወዶ ታሪኩም የተያዘ ስለሆነ ምን አለ አሁን የባቡሩ ስራ ያለቀ ነው እንግዲህ ለወደፊቱ ሊጀምር ነው። በዚሁ በሳት አደጋው በራ አካባቢ በመትገኘው አደባባይ ላይ የሁሉም ኢትዮጵያዊ ተነሳሽነት ታክሎበት የእቴጌ ጣይቱ መለያና እንደው ሐውልታቸው እዛች አካባቢ ላይ ብትገኝ በጸሎት ተጠይቃለሁ። ሁላችንም ደግሞ እንደ ኢትዮጵያዊነት እውነቴን ነው እንግዲህ እቴጌ ጣይቱ ከሴቶች ሁሉ በጥንካሬ በጀግንነት በቁንጮነት እንደሚተከሱ ሞራኑ በታሪክም በስነ ጽሁፍም በተለያዩ ነገሮች ገልጸውታል። እንግዲህ በታሪክም እንደሚባለው ከ3000 የሚበልጡ ታደሮችን በመምራት ለአድዋው ድል ከፍተኛው ሚና ተጫውተው ያለፉ እንዲሁም የንጉስ ሚኒሊክ የጦር አማካሪ ሆነው ያለፉ በጣም የተደነቁ ልዩ እናት ናቸው። ስለዚህ ከኚህ የበለጠ ታሪክ ሊሰራ ወይም ደግሞ ማስታወሻ ሊቀመጥለት የሚችል ማን ኢትዮጵያዊ ይሳለ? ስለዚህ ሁላችንም በጸሎትም በመነጋገርም ልናደርገው ይገባልና አይደለም ለኛው ለሌላውም እኮ ስናከብረው ብዙ ነገር እናረጋለን አይደል? ስለዚህ ሁላችንም በአንድነት ተነሳስተን የኚህ የክብርት የታሪክ ታላቅ ሰው የሆኑናት በዚሁ በቤተክርስቲያኑ በስተሰሜን በኩል በሳት አደጋው በራ አካባቢ በመትገኘው አደባባይ ላይ የሳቸው ሐውልት በመጠኑ ቢቀመጥ የኔ የግል ምኞቴና ጸሎቴ ነው። እድሉን ስላገኘው አመሰግናለሁ። እግዚአብሔር ይስጥልኝ። በፌስቡክ ድረገጽ በግጥም ስራዎቿ የምትታወቀው ያብስራ ሚካኤል ሚኒሊክ ተጻፈ በሚል ርዕስ የጻፈችው ግጥምና በቅኔ መምህሩ ወጣት ምስራቅ የቀረበው የቅኔ ዘረፋ ክዋኔም የልደት ክብረ በዓል ዝግጅቱን በእጅጉ ካደመቁት የጥበብ ሴቶች ሁነኞቹ ነበሩ። እንኳን አደረሳችሁ። የዚህ ግጥም ደራሲ ያብስራ ሚካኤል ትባላለች። ግጥሙን የጻፈችው ፌስቡክ ላይ አድዋና ክብር ነበር ታስተውሱ ከነበረ እዛ ላይ በሚኒሊክ ፎቶ ላይ በተደረገ ውድድር አንደኛ የወጣ ግጥም ነው። ይግጥም እና ሚኒሊክ ተጣፈ ይላል ርሱ። በምን አፈር ብትቦካ ገልስሪት ከየት ሆኖ በህይወት ሞትን የገደልክ ሞት በሞት ጀግኖ አያምበሴ የባርኔጣ ላበት ወዙ ሸብ ያረከው የጥለት ጫፍ የቁጭቱ መቆረጫ ማዶ አድዋ ተራራው ጫፍ አድዋ የሚንቀለቀል ወኔ የትብት ቀዩ ጉድባ የትኩሳት ልሳን ዜማ የእልህ ንፍር እንባ ይሰማሃል አንተ አጤ ስለማምላክ ንቅጠ ስማኝ በቆምኩበት ምድር አፈር በነጻነት ልክስ ሰፈር በዜግነት መፈክሬ በሽለላ በመዝሙሬ ለአንተ ክብር ዜማ ስቃኝ ስለማምላክ ንቅጠ ስማኝ አንድ ኢትዮጵያ አፈራችን አድዋ ናት ድል ጽዋችን ማተባችሁ ደማችሁ ናት ትውልድ ከሀገር ከነጻነት ሰምና ወርቅ የሆነባት ዋ አድዋ ዋ ፈረሱ ለሀገር ሰንደቅ ለሀገር ኩራት ደማቸውን ሲያፋስሱ ዋ እምዬ ዋ ምኒልክ የቁርጥ ቀን መመከቻ የማንነት ልዩ ታሪክ ለአንዲት አፈር ለአንዲት መሬት ድል ጸንሶ ሲያምጥ ምሬት አያባተ ፊታውራሪ ያገበየው በትጌቱ በአባቃኘው በባልቻ ልብ በዳኘው ክንድ ጠላት ሞት ሲቀጣ ጠላት ሲርድ ያው ፈረሱ ያው እናሱ ያው ጀግና ሰው ያው ሰው ድል ኩራቱ የምረቅጠው ደም አጥንቱ ነጻነቴ ነጻነቱ የትውልድ ሁሉ ትፊቱ
كزر هارك دمو كغرو كافرو سر بلبو سوالة بموتو بمملك ملو يتمامالة كسولب بشرالي بارنيت أول أرجو بفتلو الرافي لابت يعني التفة بلملم هاجرو ببيجاك ألمو بدمو نتبطة من اللي كتهت أفا مسجل مسجل الله دمن ولا تشوف يا أنجدي إنيم بزيبك إني وبكل كعسي منيليك يا سكتلك تاريخ الله قدم مسيل لبالك إني عسي منيليك بقلوس كفارة شويش المنبر أباتو تشيني نقري إننا عند بالك إني ثك إني نا أبدا أمي هنا سيش المتكرر سكرو من بلوك إني ثك إني منيليك هي سواشواك إني تزرتو بقلو بكر بلوك إني ثك إني هي مالت أزمر أو تزرتو سايا فراكا كرة من وقال لونو لسامونه ورق ودمو إني هني هالك إني أقربية ساشل لمن كارو يشوا سو منيل منيلك ملك منيل ملك نو بقلوا كك أرتشي بلوني تكأني لا تكأني ولو تني جالله هون إني وده كني وهذا له شيا مسجنا له لك يدلو إخزيو سمعت بس يوان سمع دبر ثور بيتروس إخزيا موسيه بعد سلطان يدلو سوادر تاور بيتروس اغزيا موسيه بعد سلطان يتلو اسم انزا يفتح فتحا عز موسيه لدبر تاور يدلو بادمي منيلك موت بادمي منيلك موت جزيا منيلك دقما لديتا منيلك نقوس اندياس معنا خلون تشوما جاقننت كتان در ومي وطابتواتو منيلك تنسى ست جمك تاهيتو بتاهي بكل يصنعنا لنا قلبتو بعلى سلطان بيدروس هذا دبر تاور هنا كيروساليم اديس ابابا بعلى سلطان بيدروس هذا دبر تاور هنا كيروساليم اديس ابابا بعلى سلطان بيدروس أرطال النادي نجت لسه سبا بعلى بوهي كل يجي نسأل ما استمر كلون جمر ولا نمز جبا إيه مرو زيت نجرو هواريات سرك نولوت زمزنس النام مكان إيه مرو زيت نجرو هواريات سرك نولوت زمزنس النام مكان كي أهمو عمدان عززة دورة تاور ويني زبزة وعطرك تكجا انزا مثل كفا كهين لحواريات زلبسو لبسا ملبسا برهاد لبسا كبرة زي كفا مسفني ملكوت سرق الله فنا دورة تاور عمقوما ملكوت سرق الله فنا دورة تاور عمقوما لأورد وبرهان المسنك تبيته لأوثي أورد وانزيد كدب إلياس وموسي اسمع الزوامو بيتروس رجائي قبير تمساسي انبال زكارياس ومناسي زيك الزوامو بيتروس سبا وداسي زمننا كدتا بيسي نفاكة بيسي يجلش متاو دنگت اندما استواشا عمران يمودسنو يجلش متاو دنگت اندما استواشا بعال بوهي نگست يكن يزرفان شلمات يجلش متاو دنگت اندما استواشا بعال بوهي نگست يكن يزرفان شلمات لتملكتو اجيق يمياس دستو بونت منيليك عدرسوش عبكتوشا لنا لتروتيت كتمرتبيت عنكوبر درسو ياسمرك هلون بجغننتو ديبارتمنت لعالم ولا عالم انات يهي اثيوبيا ملي تبركت وهبت اي قبام ودبيتش سراكي علامات دهنت صبروت علينا اقرون يذكر لجيش ادقت ببتر بلسقنا بتر ألا نقصونا قصتات عجب جو وزيري
በላይለ ኤልያስ ንስራ አደንግጾ ወበታይት ሃያለ አርዌ ዘካርያስ መልካን ሐወጽዋ ዮም አስተሃየጽዋ ዮም ለደብረ ታቦር ገዳም መለኮት መግዛ ሃይሎ እስመቀርበ ዮም አማሃዋርያት አበይ ተኬፋ ጾመኑ ፋቄልብ ፈቱ በሀገረ ዳዊት ምድረሳሌም ለዓለም ወለዓለም ዓለም ዮሐንስ ይሄ መረረ ጽድቅ እንተ ማዛሁ አዳም ወጠነ በገቦሁ ፍሬ በረከት ወሰላም እስመ ደብረ ታቦር ዘልመ ግርማ መለኮት ዝናብ እንተ ጾረቶ ወቀዳቶ ደመና ኤልያስ ባርያም የዳግማዊ አጼ ምኒልክ 171ኛ ዓመትና የእቴጌ ጣይቱ ብጡል 175ኛ የልደት በዓል ምክንያት በማድረግ በተዘጋጀው ዝግጅት ላይ ታላቁ የሙዚቃ ሰውና መምህር ጋሽ ያለማየው ፋንታ በመዲና ዘለሰኛ የተቃኘ እጅግ መሳጭና አነቃቂ የሙዚቃ ስራቸውን ለታዳሚው ህዝብ በዚህ መልኩ አቀርበዋል። በመግለጽ በመጠቆም የቅስቀሳ የሆኑ አዝናኝ የሆኑ ዜማዎችን የፍቅር ሙዚቃ አለ የአዲስ ዘመን መቀበያ ሙዚቃ አለ የሥራ ሙዚቃ አለ ይሄንን በመዝረጥ ወደዚህ ጋር ከመግባታቸው በፊት ግን ክብር ተመስገን ጌታችን ብለው ነውና የሚጀምሩት አሁን በመዲና ዘለሰኛ እንጀምራለን። Ben ya sırat bin uyuyma
ሰጥቶ ማጥሮ ገዳ ያቀሩን ተላት ወድቄ ቁጥባ ሳይበላኛው ሬ ማን ይደብርሻል ኢትዮጵያ ገሬ ያገሩን ተላት ትቀያስ ፈታ ለአይና ሳቻ ሳይት ኮሳሳ ሲቆጣ ነበር የዳል ጋር መሳ እንኳን ለጠላት ለነው ሳይሳሳ ጠላት ከመሪ አጭ ቆምደዋሳ ውድ የድሬቲዩብ ድረገጽ ተከታታዮች አዲሱን አመት ምክንያት በማድረግ ያዘጋጀንላችሁን የዳግማዊ አጼ ሚኒሊክና የእቴጌ ጣይቱ የልደት በዓል መታሰቢያ ዝግጅት የምናጠናቀቀው ለምን አትቆጣምና የነጎድጓድ ልጆች የሚሉ መጽሐፎችን ያደረሰን ደራሲ ቃል ኪዳን ኃይሉ ስለ አጼ ሚኒሊክና እቴጌ ጣይቱ
በቁጥር ላይ የተመሰረቱ መረጃዎችን ለታዳሚው ህዝብ ያቀረበውን አጭር ጥናታዊ ጽሑፍ በመጋበዝ ይሆናል። መልካም አዲስ አመት በቸር ያሰንብተን። ዳግማዊ አጼ ሜሊክ በዛሬው ቀን በ171 ዓመተ ምህረት በፊት ናሲ 12 በ1836 ዓመተ ምህረት ቅዳሜ ዕለት ሰሜን ሸዋ አንጎላ ተወለዱ። የወቅቱ ህፃን አያቱ የሸዋው ንጉስ ሳህለ ስላሴ ሚኒሊክ ብለው ስሙን አወጡለት። ሚኒሊክ ከተወለደ በ11 ዓመት ከ3 ወር በ1848 ዓመተ ምህረት አጼ ቴዎድሮስ ኢትዮጵያን ዳግም ለማዋሃድ ወደ ሸዋ በዘመቱ ጊዜ ታዳጊው ሚኒሊክ ማርከው ወደ ጎንደር ይዘውት ሄደው ነበር። ታዳጊው ሚኒሊክ ከልጅነት እስከ ጉርምስና እድሜው በንጉስ ልጅ ማዕረግ በአጼ ቴዎድሮስ እጅ አደገ። አጼ ቴዎድሮስ የሚኒሊክ ብልህነት፣ አስተዋይነት፣ ጉብዝና ካስተዋሉ በኋላ ልጃቸውን አለጣሽን ዳሩለት። አጼ ቴዎድሮስ በዘመነ መንግስታቸው ማብቂያ ሚኒሊክ በወገኖቹ አማካኝነት የስልጣን ተቀናቃኝ ይሆናል በሚል ስጋት በግዞት ወደ መቅደላ ወረዱ። ሚኒሊክ በግዞት ከነበሩበት መቅደላ በ1857 ዓ ም ያመልጡና ወደ ሸዋ አንኮበር ይመጣሉ። ነሐሴ 4 1857 ዓ ም ሚኒሊክ ንጉስ ሸዋ ተብለው በአባታቸው በንጉስ ኃይለ መለኮት መንበር ነገሱ። አጼ ዮሐንስ 4ኛ ዘመነ መንግስት ንጉስ ሚኒሊክ ሸዋን እያስተዳደሩ ከግራኝ መሐመድ በኋላ የኢትዮጵያ ግዛት ሳይሆኑ ለረጅም ጊዜ የቆዩ ሀገራት ከተከፋፈለው መሳፍንታዊ ስርዓት ፈንቅለው በመጠቅለል ለዮሐንስ 4ኛ እየገበሩ የሸዋ ንጉስ ሆነው እስከ መጋቢት ወር 1881 ዓ ም ድረስ ኖሩ። አጼ ዮሐንስ መተማ ላይ በደርቡሽ ከተሰዉ በኋላ ጥቅምት 25 1882 ዓመተ ምህረት በእንጦጦ ማርያም ቤተክርስቲያን ሚኒሊክ ከንጉስ ሸዋነት ወደ ንጉሰ ነገስት ኢትዮጵያ ተብለው ነገሱ። አጼ ሚኒሊክ ለ24 ዓመታት ሸዋን ሲያስተዳድሩ ሆነ ከዚያ በኋላ በመላው ኢትዮጵያ ሲመሩ የተለያዩ እጅግ በጣም የሚያስመሰግናቸው የሚያስወድሳቸው ለሀገራቸው ልጆች ብቻ ሳይሆን ለመላው ዓለም ሁሉ ድንቅ የተባሉ ተግባራትን ፈጽመዋል። የኢትዮጵያ ግዛት አስፋፍቷል። የስልጣኔ ወደ ሀገራቸው አስመጥተዋል። ፖለቲካና ማህበራዊ ኑሮን ለማዘመን ጥረት አድርጓል። አጼ ሚኒሊክ በውጫሌ ላይ ባደረጉት ውል የተነሳ ከጣሊያን ጋር አለመግባባት ገቡ። ይህ ችግራቸው ወደ ጦርነት ስላመራ አድዋ ላይ ከዘመናዊና ከስልጡኑ ጣሊያን ጋር ጦርነት ገጠሙ። መላው ኢትዮጵያውያን ከዳር እስከ ዳር በአንድነትና በቆራጥነት ወኔ ተነስተው በሚኒሊክ መሪነት አድዋ ላይ የካቲት 23 1888 ዓ ም ድል አደረጉ። ከአድዋ በኋላ የኢትዮጵያና የኢትዮጵያን ዝና ከዓለም ናኘ። በኢትዮጵያ ላይ ከመሳፍንቱ እስከ ህዝቡ ድረስ መነቃቃትን ፈጠረ። ብዙ አውሮፓውያን ኢትዮጵያን የመጎብኘት ፍላጎታቸው ጨመረ። አጼ ምኒልክ በ1889 ኤሌክትሪክን፣ በ1882 ስልክን፣ በ1886 የቧንቧ ውሃን፣ በ1898 የመጀመሪያው ዳግማዊ ምኒልክ ትምህርት ቤት ተከፈተ። በ1888 ምኒልክ ቤተ መንግስት፣ ፋርማሲና ክሊኒክ አቋቋሙ። በ1898 ባንክ ተቋቋመ። በ1886 ባህር ዛፍ ከአውስትራሊያ እንዲመጣላቸው አዘዙ። በ1890 ዓ ም ጅቡቲ ላይ የተጀመረው የባቡር ሀዲድ ታህሳስ 14 1895 ድሬዳዋ ገባ። በ1900 ሀዲዱ አዲስ አበባ ደረሰ። አጼ ምኒልክ በዛ ጊዜ በህይወት አልነበሩም። በ1898 ነሐሴ ወር ላይ እዚህ አሁን የምንገኝበት የጣይቱ ሆቴል ስራ ተጀመረ። ምኒልክ ሌሎቹንም ስልጣኔዎች ወደ ሀገራቸው በማስመጣት ኢትዮጵያን ለማዘመን ጥረት አድርገዋል። በኢትዮጵያ ታሪክ ጥቅምት 14 1900 የመጀመሪያዎቹን 7 ሚኒስትሮች በመሾም የኢትዮጵያ ፖለቲካ በሚኒስትሮች እንዲተዳደር ጥረት አድርገዋል። አጼ ምኒልክ ኢትዮጵያን በተለያየ መንገድ ሲያዘምኑ ከቆዩ በኋላ 1900 ዓመተ ምህረት የደም ብዛት መታቸውና የቀኝ ጎናቸው ፓራላይዝ ሆነ። ከዚያ በኋላ አጼ ምኒልክ የአስተዳደር ስራውን በቅጡ ማከናወን አቃታቸው። ታላቁ አጼ ምኒልክ 1906 ዓመተ ምህረት ታህሳስ 3 ከዚህ ዓለም በሞት ተለዩ። አጼ ምኒልክ የሞቱ ጊዜ አልቃሽ እንዲህ ብላ ገጥማ ነበር። ያ ዳኛው ምኒልክ ውዳዱን አስፍቶ በየቦታው ተልሞ በየቦታው ተክቶ ሳይጨርስ አረፈ አዝመራውን ትቶ። አልጫ መረቁ ወጡ ሰለቸኝ፣ ምኒልክ ተነስቶ ሽሮ ባበላኝ ብላ ገጥማለች። ቀጥሎ ወደ እቴጌ ጣይቱ ወይም ወደ ባለቤታቸው ታሪክ ገባለሁ። ጣይቱ ከአባታቸው ከደጃዝማች ብጡል ኃይለማርያምና ከወይዘሮ የወርዳር ነሐሴ 12 1832 ዓ ም
ጎንደር ውስጥ ደብረ ታቦር ከተማ ተወለዱ። ጣይቱ የ13 ዓመት ጉብል ሳሉ በአባታቸው ደጃዝማች ብጡል በጦርነት ምክንያት ሲሞቱ ወደ እናታቸው ሀገር ወደ ጎጃም በመምጣት እንጀራ አባታቸው በሚያስተዳድሩት በደምረ መዊ ደብር በመግባት ጎንደር በማህበረ ማርያም ጀምረውት የነበረውን ትምህርት ይቀጽላሉ። አጼ ቴዎድሮስ ዘመነ መንግስት አጋማሽ ላይ የገዳመ ደብረ መዊ ትምህርታቸውን በማቋረጥ አጼ ቴዎድሮስ ከፍተኛ ሹማምንት መካከል አንዱን መኮንን ያገባሉ። በአጼ ተክለ ጊዮርጊስ ስልጣን ዘመን የደጃች በዝብዝ ካሳኔ ጦር መኮንን አግብተው እንዲሁ ወደ ትግራይ ሄዳሉ። ባለቤታቸው በአጼ ዮሐንስ አራተኛ ያዙ ተይዘው በታሰሩ ጊዜ እንደገና ወደ ጎጃም ተመልሰው በሞግዚታቸው እንክብካቤ የተረገላቸው አቋርጠው የነበረቱን ትምህርት በደብረ መዊ ገዳም ይቀጥላሉ። በደብሩ ጽህፈትን፣ ንባብን፣ ግዕዝን፣ የአማርኛ ቅኔ ሲማሩ ከደብሩ ውጪ ደግሞ በገና መደርደርና ሰንጠረዥ ይማሩ ነበር። ጣይቱ ትምህርታቸውን እንዳጠናቀቁ በጥበብ በህይወትና በፍልስፍና ላይ አርዕስት እየተሰጣቸው እንዲከራከሩ በቀረበ ጊዜ ሁሉንም በጥሩ ብቃት መለሱ። ከዚያም የእውቀታቸው ዜና በሀገሩ መወራት ጀመረ። ሰኔ 24 1857 ዓ.ም ምኒልክ ከመቅደል አምልጠው ሸዋ ላይ የሸዋ ንጉሥ ተብለው ከነገሱ በኋላ የጣይቱ ወንድሞች ራሱቤና ልጅ አሉላ ብጡል በራስ መንገሻ አቲከም ጋር በመሆን ለንጉሥ ምኒልክ ገቡላቸው። ንጉሥ ምኒልክ ሸዋ ውስጥ ስልጣናቸው አደላድለው ወይዘሮ ባፈናን አግብተው ለ12 ዓመታት እንደቆዩ ከቀን ወደ ቀን የጣይቱ ዝና እየገዘፈ መወራት ጀመረ። ንጉሥ ምኒልክም ጣይቱን ለማግባት ወሰኑ። ሚያዝያ ወር 1869 ዓ.ም ንጉሥ ምኒልክ ባህር ዳር ተጉዘው ከእናታቸው ዳር ቤት ወይዘሮ ጣይቱን አጩ። ሚያዝያ 25 1875 ዓ.ም ባንኮቨር ከተማ መድኃኔዓለም ቤተ ክርስቲያን አጼ ምኒልክና ወይዘሮ ጣይቱ በቁርባን ተጋቡ። ከአምስት ዓመት ቆይታ በኋላ ንጉሥ ምኒልክ ጥቅምት 25 1882 ዓ.ም ንጉሠ ነገሥት ዘኢትዮጵያ በተባሉ በሶስተኛው ቀን እቴጌ ጣይቱ እቴጌ ተብለው ተሰየሙ። ከዚህ በኋላ አጼ ምኒልክ በተሳተፉባቸው የመንግስት አስተዳደር ሁሉ ምሽታቸው እቴጌ ጣይቱ በመምከርም በማማከርም በመደገፍም ትልቅ ድርሻ ነበራቸው። በተለይ ዘመናዊ ትምህርት ሲቋቋም፣ ባቡር ሐዲድ ሲዘረጋ፣ ውሃ መዘውር እንዲቀዳ፣ የእህል ወፍጮ እንዲተከል፣ ሌሎችም የቴክኖሎጂ ውጤቶች ሲመጡ ቀሳውስቱና ሹማምንቱ የሰይጣን ስራ ነው እያሉ ሲያጥላሉ እቴጌ ጣይቱ ቀድሞ ይጋፈጡ ነበረ። እቴጌ ጣይቱ ከእንጦጦ በመነሳት አዲስ አበባ ከባለቤታቸው ጋር በመሆን ቆርቁረዋል። እቴጌ ጣይቱ በጠባያቸው መልካም፣ በመልካቸው ውብ፣ በሙያቸው የተመሰከረላቸው ስለነበሩ አጼ ምኒልክ ዘንድ እጅግ በጣም የተወደዱ ነበሩ። በውጫሌ ውል አንቀጽ 17 ላይ የጣሊያኑ ኮንስታንቲኖሊ ከአጤ ምኒልክ ጋር በክርክር ሳይስማሙ ሲቀሩ እቴጌ ጣይቱ በመሀል የገቡ ክርክር ይገጥሙ ነበር። በውጫሌ ውል አለመግባባት በተነሳው የአድዋ ጦርነት ላይም 3000 እግረኛና 6000 ፈረሰኛ ጦር በማሰለፍ ከባለቤታቸው ጎን አድዋ ላይ ዘምተዋል። የአድዋ ጦርነትን በድል ከተጠናቀቀ በኋላ በ1890 ዓ.ም በእስራኤል ግብጾች አዘግተውት የነበረውን ዴር ሱልጣን አሳድሰው ያስከፈቱ ሲሆን በቀሳውስቱ መካከልም አለመግባባት ሲኖር ደብዳቤ በመጻፍ ለማስታረቅ ይሞክሩ ነበረ። ጥር ወር 1910 በድንገተኛ በተነሳባቸው ህመም የተነሳ ለጥቂት ቀን ከታመሙ በኋላ እቴጌ ጣይቱ የካቲት 4 1910 ዓ.ም ከዚህ ዓለም በሞት ተለዩ። ቀብራቸውን በእንጦጦ ማርያም ቤተ ክርስቲያን ብዙ ህዝብና ሌሎች ሹማምንቶች በተገኙበት ተፈጸመ። በድጋሚ መልካም ልደት ለእቴጌ ጣይቱና ለአጼ ምኒልክ። አመሰግናለሁ።